ከክፍያ ጋር በተገናኘ አንድ አስተማሪም ሲያስተምራቸው ታቆ እንደሆነ ለቅም ጀርል ያስያለ ያስተምራቸዋል ጋርል የሚለው አንድ ልጅቹን አወጣና አረ ቲቸር ጋርል እኮ ነው ይለዋል ከዛ ታዲያ በ800 ብር ደሞዝ ጀርል ይላል አስተማሪ ቅር የሚለኝ ምንድነው ባላንስ ኦፍ ስቶሪ ይላል ባላንስ ኦፍ ስቶሪ የለም ማለት ምን ማለት ነው? ሁለት ሰዎች ሲከራከሩ አንዱን በፍንትን ይዘው በፍጥኝ አስረው መደብደብ እንደ ማለት ነው። ከዛ ከስር የሆነ ሰው በመኪና ላጥ ብሎ ሲነዳ ያየውና ምንድነው ሲለው ቆይ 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 ራስ ልታጥፋ ነው? አው አረተው አው አረግዴለ እስቲ 15 ደቂቃ ድል ስጠኝ እስቲ ምን ፈታው ነገር ከሆነ ምናምን ይልና ቆሞ ያወራዋል። 15 ደቂቃ ሲያወራው ችግሩን ሲያወራለት ሲዘረዝርለት በጣም ከባድ ነው። ይሄ ችግር እኮ እኔም ጋር አለ ብሎ ጠብቀኛለውና ወጥቶ አብረው አንድ ሊወርቁ። ሰላም ቆይ አንዴ ከፕሮግራሙ በፊት የፊታችን ቅዳሜ ከምሽቱ 3 ሰዓት በባህር ዳር ከተማ ለሚሰራው ዳሩ ሰላም መስጊድ በዶንኪ ቲዩብ 1 ሚሊዮን ብር ለናሰባስብ ተዘጋጅተናል። ቅዳሜ ምሽት 3 ሰዓት ላይቭ እየገባችሁ በባህር ዳር የሚገኘው ዳሩ ሰላም መስጊድን እንጨርሰዋለን 1 ሚሊዮን ብር። የፊታችን ቅዳሜ ከምሽቱ 3 ሰዓት አሁን ፕሮግራሙን ቀጥሉ። ሰላም ተመልካቾቻችን እንደምን አላችሁ? የአንድ ሰው ህይወት በተሰኘው ተወዳጅ ዝግጅታችን ዛሬ ደግሞ አንድ ጀግና ደራሲ ይዘንላችሁ መጥተናል። እንግዲህ እቺ መጽሐፍ ምናልባት ገበያ ላይ አይታችኋት ሊሆን ይችላል። ይሄ ትልቁ የምታዩት ነገር ካርታ ምናምን ሳይሆን አሻራ ነው፣ የእጅ አሻራ ነው። የለምን አሻራ የተሰኘ መጽሐፍ ደርሶ ወደ ህዝብ ብቅ ብሏል። ወንድማችን አዱኛ ሂርጳ ይህን መጽሐፍ ደርሶ ወደ ህዝብ ብቅ ያለው በዋናነት ከለምን ጋር የተገናኘ እጅግ ሀገር የሚጠቅም ለዓለምም የሚተርፍ ሐሳብ ስላለው ነው። ሐሳቦቹን በቃል እንዲሁ ተገናኝተን ባወራንበት ጊዜ በተወሰነ መልኩ የሰማዋቸው ሐሳቦች እኔን ገዝተውኛል። ስለዚህ እናንተም ደግሞ ዛሬ እነዚህን ሐሳቦች ሰምታችሁ በአዲስ እይታ በአዲስ ያስተሳሰብ አድማስ ህይወታችሁ ውስጥ አንድ ነገር ትጨምሩ ዘንድ እንደ ስጦታ ነው ይህን ደራሴ ጋበዝኩት። እንግዲህ መጽሐፉንም አስቀድመህ ነው የሰጠኸኝ፣ በጣም ነው ማመሰግነው ስለስጦታው። ገበያ ላይ አለ አይደል? ገበያ ላይ አለ። አዱኛ ሂርጳ እንኳን ደህና መጣ። እንኳን ደህና ቆየኸኝ። በጣም ነው የምናመሰግነው እዚህ ድረስ ስለመጣ። እንደው ሐሳቡንም ይዘህ በመጀመሪያ ስላገኘህን እጅግ በጣም ነው የምናመሰግነው። እንግዲህ በዚህ መጽሐፍ በገጸ ባህሪያት ታሪክ ውስጥ ብዙ የለምን ጥያቄዎች ለማንሳት ሞክረሃል። ከመጀመሪያው ከመጽሐፉ መጀመሪያ ጀምሮ ብዙ የለምን ጉዳዮች ተነስተዋል። ለምን የሚለውን ቃል በጣም ተወዷል። ለምን እንደምትወደው? አዎ እንግዲህ ለምን የሚለው ነገር ከብዙ ጥያቄዎች መካከል የበለጠ ጠለቅ ብለን አንድ ነገር እንድናይና ወደ መፍትሄ እንድንሄድ ያደርገናል። እኔ አንድ ለምንን ማስበው እንዴት ነው ለምን የማይል ሰው ወይም ለምን የማይል አገር ልክ የማይቀዝፍ ጀልባ አድርጌ ነው የምወስደው። ወደዛም ይላጋል ወደዚህም ይላጋል፣ አየር ዝም ብላ የምትንሳፈፍ ጀልባ ማለት ነውና አንድ ሰው እንግዲህ ለምን ብሎ ሲጠይቅ እንደ መቅሰፍ ነው ወደፊት ለመሄድ ወደፊት ለመራመድ ምክንያት የሚሆን ነገር ነው ብዬ ነው ማስበውና ለምን የሚለውን ጉዳይ በመጽሐፍ ብቻም አይደለም እንደውም ሙቭመንትም ጀምራችሁበት ነበር? አዎ ሙቭመንት አለ ነበር አይደለም? አዎ ገና ይከተላል እንጂ ማይስተነካና ማለት ለምን ጉዳይ። አዎ ለምን ኢትዮጵያ የሚል ሙቭመንት አለ። ምክንያቱም ምንድነው በሁሉም መስኩስ በፖለቲካው በማህበራዊው በኢኮኖሚያዊ ጉዳዮች ላይ ለምን ብለው የውቀትን ብርሃን የሚፈነጥቁ እንደገና ደግሞ ተግባራዊ እንቅስቃሴ የሚያደርጉ ትውልዶች መነሳት አለባቸው ብለን እናስባለን። ያው አገራችን ውስጥ በጣም ብዙ ለምን የሚያስብሉ ነገሮች አሉ። እነሱን ዘርዘረን አንጨርሳቸውም በምሳሌ አድርገን እናነሳቸዋለን። ግን ሰውን አሁን ነው ትሪገር እያደረግን ያነሳሳን ነው ያለ ነው በዌብሳይት በብሎጎች በተለያየ ነገር። አላማው ምንድነው? ለምን እንግዲህ ተመልካቾቻችን በጣም ብዙ የሚገራርሙ ለምን የሚያስብሉ ነገሮች እንዳሉ እኔንም ያባነነኝ አዱኛ ነውና አላማው እቺ ለምን የምትለዋን ነገር እንደ ሙቭመንት አድርጎ ለመነሳት አላማው ምንድነው? አላማው እንግዲህ መወያየት ጀምር ማሰላሰል ጀምር ወደ መፍትሄው እንምጣ ለማለት ነው። እንግዲህ አሁን ለምሳሌ አንዱን ነገር ባነሳ ዌብሳይታችን ላይ መታገኛው ነገር በበሬ ላይ ማረሳችን ነውና መጽሐፉም ላይ ልክ ነው። አዎ እሱ ተጠቅሷል። ምን ይላል? አንድ ግጥም አለች፣ በበሬ የሚያርስ ሰው አለ። በበሬ ላይ ጠምደን ሞፈርና ቀንበር ስንት ዘመን አለፈ ስንገፋፈር
ድንግል ማርያም ታክፈል መራብ ሲሆንጣ ከሀገሪ ልጆች ለምን ለምን የሚል ታጣ ይላል። ነው ወሳኝው ነገር እንግዲህ የምግብ ጉዳይ ስለሆነ ፉድ ሴኩሪቲ በምግብ ራስን መቻል በቃ ዋና ክብራችን ነው። እና እንደ ሀገር ስታየው ብዙ ኢምፖርት ምናደርጋቸው ነገሮች አሉ። የውጭ ምንዛሬ ዶላር ለኛ ምን ማለት እንደሆነ ይገባናል። እና መኪናውን ባናስቀር ማስቀባት ቢያንስ ለምን ስንዴ እናስቀባለን? ለምን ሩስቶ ዳለ መሰለኝ ብዙ ነገር አይ ምን ገበያ ሱቅ ሲሄዱል ያያሉ የአረብ ሩዝ ዘይት ከውጭ ነው የመጣው። በተለይ ደግሞ እኔ አው ሚገርመኝ አሁን ብርቱካንና እንጆሪን ብታየው ከግብጽ ነው እናስገባው ያልሰማ እንደሆነ አፈሩም ከኛ ዋው አሻግሮ ኢንዱስትሪ ያለ ማለት ነውና ብዙ ለምን የሚያስብሉ ነገሮች አሉ። አፕል ከኒውዚላንድ ከሚባል ከአውስትራሊያ ጫፍ ይገባል። እና ጨንቻ አካባቢ አሁን አፕል እየበቀለ ነው ያለው። ስሰማ ሰሞኑን አንድ የተሰራ ሪሰርች 40 ቢሊዮን ኩንታል ቶንስ ማምረት ይቻላል እዛ አካባቢ ብቻ። እንግዲህ ለኛ ብቻ ሳይሆን ለሀገር ሁሉ የሚተርፍ ለዓለም የሚተርፍ ነው። እኛ ግን ከዓለም ጫፍ አፕል እናስገባለን። ስለዚህ ብዙ እንግዲህ ጀመርናት አንዷን አይደል ሙሉን ፕሮግራም ሊወስድ ይችላል። ስለዚህ በእያንዳንዱ ነገር ውስጥ እንዴት ነው ለምን ብለን መጠየቅ አለብን? የድሮ አባቶቻችን አያቶቻችን በበሬ ያረሱ ቹም ቢነሱ እንደገና ከመውት እንዴ አሁን በበሬ ነው የምታርሱት ማለታቸው አይቀርም። እና እንዴት ነው እንደዚህ የሚሆነው? አንዳንድ ሀገሮች ላይ ሙዚየም ውስጥ ነው የተቀመጠው ይሄ ማርሻ ምናምን ሙዚየም ውስጥ በስነ ስርዓት ይሄ የጥንታውያን የፈርዖኖች ኢኖቬሽን ተብሎ ነው የብረት ዘመን ኢኖቬሽን ነው አንዳንዱ ነገር። እና ይሄ መቀየር አለበት። ስፔሲፊካሊ በበሬ ማረስን እኔ በበሬ አርሰን አፍሪካን የመገብንበት ታሪክ አለን። ኢትዮጵያ የአፍሪካ የዳቦ ቅርጫት የተባለችበት ዘመን ነበረ። ግን ምናልባት በበሬ ማረሱ ነው መቀየር ያለበት ወይስ ሌሎች ተያይዘው ያሉት ችግሮች ናቸው? ውጤቱን አይተን ብዙ ጉዳዮች ውስጥ መግባት እንችላለን። ግን መጠየቅ አለብን። ባለፈው ኢትዮጵያ በዚህ ደረጃ ለዓለም ለአፍሪካ ቅርጫት ሆና ይሆናል በድሮ አስተራረስ። ሌሎችም ሀገሮች ምናልባት በዛው ደረጃ ያሉ ናቸው። ሌሎቹ ግን በልጠውን ፕሮዳክሽናቸው ጨምሯል ራሳቸውን ችለዋል። እኛ ግን አልቻልንም። ስለዚህ you know ለምን ኢትዮጵያ ባይዘው በእያንዳንዱ ነገር መፍቴ ፕሪስክራይብ ለማድረግ ይሄ ነው መፍቴው ለማለት አይደለም። ግን ይሄንን ጭንቅላታችንን ለማሰላሰል እንጠቀምበት፣ እንወያይበት፣ እንከራከርበት። ይሄን ለምን አናርግም ይሄን ለምን እናርጋለን ሚል ክርክሮች ቴሌቪዥኖቻችንን ስከፍት ይሄ ፋሲኔት ሊያደርገን ያስፈልጋል። አሁን በበሬ ማረስ ለምንድነው በበሬ የምናርሰው? ማናርሰው? ይሄ እንዴት ነው የምንቀይረው? ለምን ስንዴ እናስገባለን? ለህፃናት ልጆቻችን ለምን የአይርላንድ ወተት የሆላንድ ወተት ይጠጣሉ? አፍሪካ በኢትዮጵያ በቀንድ ከብት አንደኛ ተብላ ብዙ ጉዳዮች ላይ እሱን እንወያይ። ፋሲኔት የሚያደርግ ወሬ አገርን የሚያሳድግ እና አዳዲስ ልጆችን ነፃ እንትን የሚቀይር ወሬ እንወያይ። ምክንያቱም አንድ ሰውን በቅርብ ትዝ ይለኛል አንድ የሆኑ ህፃናትን ሰብስቦ ቡና ገነፈለ እና ለምንድን ነው ቡና የሚገነፍለው ብሎ ጠየቃቸው። ገና ልጆች ናቸው እና ይሄ ከኛ ሀገር ብዙ ችግሮች አንጻር ትልቅ ችግር ላይ መስል ይችላል። ግን እንደው ስታስቡ እናቶቻችን ይቃጠላሉ ብዙ አይደል ከዲዛይኑም እንትን። ሁለተኛ እንደው ካልኩሌት ሲደረግ እኮ ብዙ ቡና ሊሆን ይችላል በአመት ለሺህ አመት እንግዲህ አፍልተናል። ለምንድን ነው የሚገነፍለው ብሎ ግን ገና ከህፃናት አንደበት ይህንን ቲንኪንግ ፕሮሰስ ካመጣን ትልልቅ አገርን የሚጠቅሙ ትልልቅ ኢኖቬሽኖችን ማግኘት ይቻላል። ስለዚህ በእያንዳንዱ ጉዳይ ላይ እኛ መፍትሄ አካል አይደለም ከኛ የተሻለ የሚያስቡ ሰዎች አሉ። እኛ በትህትና አረ ይሄ ነገር እንዴት ነው ብለን እንጠይቅ። ከዛ በኋላ ብዙ ኢትዮጵያ ውስጥ ባይ ዘ ዌይ ከብዙ ዲሲፕሊኖች አንጻር ስናየው በግብርና ብዙ ዶክተሮች አሉበት ፒኤችዲ ዶክተሮች አሉበት ሀገር ነው። ከድሮ ጀምሮ ትልልቅ ኮሌጆች አሉ። ስለዚህ እነዚህ ሁሉ ጭንቅላቶች ወደ ጥቅም መሄድ አለባቸው። ክርክራቸው ሚዲያ ላይ መስማት አለብን። መፍትሄ የሚያመጡም ሰዎች ፕሮሞትድ መሆን አለባቸው። ልክ እኔ ምንድነው ምለው ልክ አይዲያ እንደ ታላቁ ሩጫ ላይ አሁን አንተ ተለማምዳ ካሸነፍክ ሰው ሁሉ ይያየ። ስለዚህ ሐሳብም እንደዚህ ማሸነፍ አለበት። ይሄ ድንቅ ሐሳብ ነው። እንደውም የታላቁ ሩጫ ምሳሌ አሪፍ ነው። ግን አሁን የናንተንም አላማ እንደው ጥርት ለማድረግ አንተ ያቄል ጠይቀ አንዳንዴ እኔ ሳስበው በዚህ በሶሻል ሚዲያ በመናምን አዌርነስ እየጨመረ መጣና ድሮ ፖለቲካ ላይ ኬርለስ የነበረ ሰዎች በጣም ፖለቲከኛ ይሆን መጣን። ይሄ ለምን እንዲሆናል? ማ ይሄ እንደ እከሌ እንዲያረገ ነው እከሌ እንዲያረገ ነው እኛስ እንዲያናረግም ወይ ለምን እንደዚህ ይሆናል የሚለው ነገር እየጨመረ ድሮ አሁን ያው ቲቪም የለም በሬዲዮ የሆነች ዜና እንሰማለን ያቺ ዜና በቃ እውነት ነች ብለን ነው ሰላም ነበር።
እንዶም አሁን ለምን ይያልን በመጠየቃችን ምክንያት የመጣብን ፍዳ አይደለም ብዙ እንዶም ሁሉም ፖለቲከኛ ሆኖ እንትናችን ፍቃያችን አልበዛ ያ አይ ቲንክ እሱን እኛ ምን እንለዋለን የሬልዌይ ፕሮጀክት እንለዋለን ምንድነው ሐዲዱ መቅደም አለበት ከባቡሩ ባቡሩ ለምን ማለት ሊሆን ይችላል ለምን የሚሉ ሐሳቦችን ማስተናገድ ግን አሁን ሐዲዱን ስናየው የአገራችን ውስጥ ያለው ሐዲድ ማለት ያው አስተሳሰብ ላይ ብዙ አልተሰራ ስለዚህ ሐሳቦች የሚንሸራሸሩበት ያስተሳሰብ መዋቅር ማይንድ ሴት የለንም እሱ ላይ በደንብ መስራት አለብን አሁን ለምሳሌ መጻፊም ላይ ታየዋለህ የምን የሚል እንትን አለ የስለ እባብ ይናገራል እንዳደነግጥ እሺ ይፈራሉ እና እባብ 25% ብቻ ነው መርዘኛ ግን 75% እንግዲህ የጅምላ ፍረጃ ተጠቂ ነው ማለት ነው አስ ይሄ ምንን ያሳያል አንድን ሰው ሲምፕል አድርጎ በዘሩ በጾታው በሃይማኖቱ ምናም ሲምፕሊፋይ በሚያርግ ሐዲድ ላይ ይሄንን ጉዳይስ ብታነሳው በጣም አስቸጋሪ ስቴሪዮታይፒንግ አለ ማለት ነው እሺ አሁን እንግዲህ በባብን በጣም ቀላል ምሳሌ ነው ግን ሰውን በብሄር ወይ ሰው በእንትን የሚያደርግ አስተሳሰብ ካለ ይሄ መዋቅር ባለበት ባቡሩ መንቀሳቀስ አይችልም ግጭት ብዙ ነገር ይፈጠራል ሌላ ምሳሌ ልስጥ ከመዋቅር አንፃር ማለት ኢትዮጵያ ውስጥ ብዙ ጊዜ 0 ወይ 100 ነው ምን ሰጠው ጠፋ ወይ በራ ነው በቃ እንትና ደጋፊ ነው ወይስ ጭልጭል ይያለ ነው ይለም አዎ 40 ወይ 60 ምናምን አንሰጥ እና አሁን አንድ ዛ ዌብሳይታችን ላይ ሰውም ማይቲንግ ገብቶ ማየት ይችላል በያስባለው ማhall መች ይገኛል ያገሪ ሰው ከቶ ባመክኒው ምትክ ስሜቱን ተክቶ እየሰጠ ይኖራል 0 ወይ 100 ይላል በቃ 0 ወይ 100 በሚሰጥ discrete way of thinking ባለው ማህበረሰብ እኔ እናንተ ለነስማማ አንችልም አንተ ገሊን ትደግፋለህ እኔ ገሊን ቀወማለሁ ይሆን የሆነውን ነገር ብቃወም የሆነ የሆነ ነገር ብደግፍ አንተም ልትሰማኝ ትችላለህ እኔም ሰማሃለሁ ከዛ በኋላ ምን ይሆን ሐሳብ መገበያየት የሚባል ነገር ቆል ካንተ ሐሳብ ይመጣል ከኔ ይመጣል you know ካንተም ከኔም ከዛ ሶስተኛ ሐሳብ ላይ እንደርሳለን ማለት ሁሉ ግዜ አንድ ነገር ነው በቃ ይዘን ስለዚህ በዚህ መዋቅር ውስጥ ሶሻል ሚዲያ ላይ ብንጣላ ሰዎች በጅምላ ፍረጃ አስተሳሰብ ውስጥ ይያሉ ሶሻል ሚዲያ ላይ ብንጣላ አይገርምም ስለዚህ ችግሩ ያለው ለምን ብሎ መጠየቁ ላይ ሳይሆን አንደኛው ለምን ብለን ስንጠይቅ በትክክለኛ መዋቅር ውስጥ ያለ ሰው የሚጠይቀው እንትናን አይደለም እገሌን አይደለም ለምን ብሎ የሚጠይቀው ለመፍትሄ ነው እኛ ምን እንላለን ለምን ባይነን ለመፍትሄ እንላለን ሁሌ ለምን ብዬ ስጠይቅ አንደኛ መጀመሪያ ራሴን ጠይቃለሁ ሁለተኛ ይኖ ራሴን ለመቀየር ነው ብዙ ማስበው እሱ ላይ ብዙ ማውራት እንችላለን ሁለተኛ ደግሞ ለመፍትሄው ይሄ ለምን አናረግም ብዬ ሌላውን ሰው ዲስክሬስ ለማድረግ ሌላውን ሰው ለማቋሸሽ ለማዋረድ ከሆነ መቼ ማንስማማ ለምን ባይነት ትልቁን ያገራዊ ስዕል ያያየን መሆን አለበት አንድ ሰው ሄዶ ካቴድራል የሚሰራበት ቦታ ሄዶ ይጠይቃልና ለምን ነው የምትሰራው ይለዋል ምን ያየ ምዝናና ይመስላል ሆቴል ለመውላት ነው ይላል ሁለተኛው ደግሞ ሲጠየቅ ዛጋ ዲዛይኑን አላየው ማለው አው እሱን እንትን እየሰራሁኝ ነው እሱን ካቴድራል እየሰራሁኝ ነው አለ ስለዚህ ትልቁን ፒክቸር ያየ ለምን የሚል ሰው አለ ለግሉ ጉዳይ ለምን የሚል ሰው አለ ልክ ለጦርነት ክተት ያስፈልገናል ለምን ባይነታችን የለምን ምክንያታችንን ለመቀየር አገር ለማዳን you know አነጋዴው ትርፍ ለማግኘት ለምን ብሎ መጨቃጨቅ ሳይሆን ኢትዮጵያ 20 ቢሊዮን የሚያህል ግብይት ከውጭ የገዛች 3 ቢሊዮን ብቻ ነው ኤክስፖርቷ እኔ እዚህ ውስጥ ተሳትፌ ለምን 4 ቢሊዮን አይሆንም እኔ ለምን 5 ቢሊዮን አይሆንም የሚል ሰው ያስፈልገናል ማለት ስለዚህ ለምን ባይነቱ ሳይሆን የለምን ባይነት ምክንያቱ ሲቀየር አገር ሰላም ትሆናለች ማለት ነው ምን አለ መሰለ አንዳንዴ ምናልባት በራስ ወዳድነትም ይሁን ለምንም ማንለው አንዳንዴ ግዜ ህሊና ያወቀው ቀደም እንዳልከው 100 እና 0 ነው መንሰጠው አላልከም የሆነ ሰው ስተት ሰራ ከዛ ፊት ጥሩ እንደሰራ ያወቅ ይሄን ስተትም ይሄን ያህል ያስወግዘው እንደማይገባ ያወቅ ለምን እንደም ተወግዙት አትልም አንዳንዴ በሞብም ሞብ ጀስቲስ በቡድን በጋራ ፍትህም ላለም ደቆስ ነው ለምንም ማንለው ብዙ ጊዜ ትምርት ሲጠይቃሉ ለምን ለማለት ውቀት ይጠይቃል ትምርት መማር ንቃተ ህሊና ይጠይቃል ለምንም ማንልባቸው ብዙ ምክንያቶች አሉ አንደኛ ወያ ዋጋ መክፈል ስለማንፈልግ ነው እንግዲህ ዋጋ መክፈል አለመፈልግ እንግዲህ የህይወታችን ቫልዩ ነው የህይወታችን እሴት ነው ማለት ነብር እንኳን ሲሞት ቆዳውን ትቶ ይሄዳል እና እኔ የሆነ ነገር እንትቼ መሄድ አለብኝ የሆነ አሻራ አስቀምጬ መሄድ አለብኝ ካልን እና ከ you know
እሱን ካልንና አይ ዋጋ ከፍዬም ቢሆን ለምን ብዬ አንድ ቁም ነገር ሰርቼ እቺን ዓለም የተሻለ አርጊያት መሄድ አለብኝ የሚል ቫልዩ ያለው ሰው ከዚህ አነሰ ህይወት ከንሰሳ ማይለይ ህይወት ነው ተራ ህይወት ነው ላለ ህይወት ሰው ለምን ማለት ቀላል ነው ካለዛ ገና ይብቾቴን ኮንፈርት ዞኔን ጠብቄ ደሞ ይሄዳለው ለሚል ሰው you know ለምን ማለትን ሊሸሽ ይችላል ኦኬ አንዴ ቀመር የሱፍ ድምጻዊ ቀመር የሱፍ ምን አለ መሰለ ወደ ሃይዌ የነዳው ነው አለ ወደ አዳማ እና ከፊት ለፊቴ ፍራሽ የጫነ ፍራሽና ትራስ የጫነ መኪና እየሄደ ነው እየበረረ ነው እና ከላይ ሁለት ሰዎች አሉ በጣም በሚገርም ሁኔታ አንድ ትራስ ወደኋላ ይወረውራል ወደቀ አለ ወደቀ ከዛ እየነዳው ነው እኔ ከኋላ ትራሱ ይወድቃየውና ከዛ ፍሬኔን ይዤ ተመልሼ ትራሱን አንስቼ መኪናው ስከተቼ ተከተልኩት አለ በጣም እየበረርኩ እንድደርስበት ሲሄድ አሁንም አንድ ትራስ ወደቀ አለ ኦኬ ይሄ ነገር ንፋስ ነው እየጣለባቸው ያለው ምናም ብዬ ከዛ እሱን ማንሳት አልቻልኩም በቃ እየበረርኩ ስለሆነ አለፍኩትና ብቻ ለነግረው እየወደቀ ነው ልለው በረርኩና ስደርስበት አሁን ልጁ ሲጥላየውታል ላያለው አንድ ትራስ ይጥላላል ሶስተኛ ከዛ ቀደምኩትና በመኪና ከፍለፍቱ ዘጋውበት ሀዛርድ ያብረው አለ ሀዛርድ ያብረው ምልክት ሰጠውት ቆመ አለ ሹፌሩ ቆመ ለምንድን ነው ትራሱን የምትጥሉት ስለው የምን ትራስ ይላል ሹፌሩ አያውቅም ከዛ ከኋላ የተጫኑ ሰዎች ናቸው የሚጥሉት ከዛ ወረዱ አልኩኝ የህግ አካል ጠራለው ፖሊስ ጠራለው ለምንድን ነው የምትጥሉት አልጣልንምኛ ንፋስ ነው እናም ብለው ካዱ አለ በቃ ፖሊስ ደወልኩ አለ ዛው ቆሜ ፖሊስ ጋር ደውዬ የህግ አካል ጠራለው እናም ብዬ በጣም ዙሩን አከ ሲሪየስ ሆንኳል ከዛ ሹፌሩና የዛይሽ ያጭ ባለሙያው ጋቢና ናቸው አላወቁም እየተጣረ መሆኑ በኋላ ልጆቹ በጣም ሳስፈራ በቃ ፖሊስ እንደይመጣ ሲያቁ ተናገሩነት አይኛ በቃ በቂ ክፍያ ስለማይከፈለን ነው አላሉ መጨረሻ ላይ ማለት በደንብ አይከፍሉንም በቃ እኛ በንዴት ነው ምናምን ይሄ የምትለው እኮ ያንተ የኔ ሀብት እኮ ነው ያገር ሀብት ነው በስንትና ስንት ገንዘብ የተሰራ ስንት ውጭ ምንዛሬ ወጣበት ማስቲሹ ምኑ መርዙ ኬሚካሉ የኔ ስንት ውጭ ምንዛሬ ወጥቶበታል እንግዲህ አላቅም ዛውስ የሚገመውን ነገርና እንዴት ክፍያ ስለማይከፈልክ ጥሩ ሰርተ አሪፍ ሰርተ ምናምን እንደመጠየቅ እንዴት ንጭራሽ ሀገር የሚጎዳ ነው ምንድነው የምትጠቀመው አሁን ይሄን ትራስ በመጣለ ምንድነው የምታገኘው ጥቅም ብዬ ከዛ በኋላ በቃ በጣም አበዳለ ሹፌሩ ተናዶ በቃ ካልገደልኩ ብሎ እንደገና እኔ ተቆጥቼ ሹፌሩን አስታርቄ አስማምቻቸው ይቅርታ ጠይቆሽ ልጁም መንገዳቸውን ሄዷል አሁን ይሄ ቀመር እንግዲህ የነዳ ነው ይሄን ማረጋ አይጠበቅበትም ዝም ብሎ አልፎ መሄድ ይችላል ግን አሁን ያልከኝ ስብና ነው ማለት ነው ለምን ባይነት ልክ ነው ከክፍያ ጋር በተገናኘ አንድ አስተማሪም ሲያስተምራቸው ታቀው እንደሆነ አለቅም ጀርል ያለ ያስተምራቸዋል ጋርል የሚለው አንድ ልጅጁን አወጣና አረ ቲቸር ጋርል እኮ ነው ይለዋል ከዛ ታዲያ በ800 ብር ደሞዝ ጀርል ይላል አስተምራው አው ካልተከፈለኝ አልሰራም በጣም የሚያሳዝን ቀልድ ነው መራር ቀልድ ነው ኤኒዌይስ ወደ ዋናው ነገር ስንመጣ ልክ ነህ ሁሉም ሰው በያካባቢው ልክ አሁን አገር ሰው ሁሉም ቤቱን ቢያጸዳ አገር ትጸዳለች ነው የሚለው አይደል እያንዳንዱ ሰው እየወጣረ ለምን ይያለ አሁን ብዙ ምናየው ሜስ አለ ቀድሞም ይመጣል እንደዚህ በዋን ዌይ ተመልሶ በፊት ለፊትም ይመጣ ሰው አለ አው መኪና አለ እና ሁሉም ሰው ህግ አስከባሪ ሲሆን ነው አገር ግለቱም ትራፊክ ሁሉ ቦታ ለታባዛቸው አትችልም ኢትዮጵያ ካሜራም የላትም ሌላ ሀገር እንኳን ፎቶ ያነሱ ይልኩልሃል ግን ሁሉም ሰው ዜጋው you know ያገባኛል ሲል ለምን ይሄ ይሆናል ሲል በየቦታው ያለውን በጅ ካሊድክ አልቀበልህም ይሉትን ሰዎች በሙሉ አንዴ ንቅናቄ ፈጥሮ ያንን ሰው ያንን ነገር ወደ ታች you know የሚያቀጭጭ የሚያጠፋ ሰው ስካልተነሳ ድረስ እያንዳንዳችን በቤታችን በመስራ ቤታችን በየአቅጣጫው ይሄንን ለምን ባይነት እንደ ትልቅ ሙቭመንት ካላመጣ ነው አንድ ከላይ ያለ ባለ ስልጣን ወይም እንትን አገር ሊለውጥ አይችልም እርግጥ እያንዳንዳችን ይያልክ ነው አንተ ያወራ ያለው ግን እያንዳንዳችን ማለት ያው እኔ ማለት ነኝ አይደል ግለሰብ ነው እዚህ ሀገር ዋጋ ያስከፍልም ለምን ስትል አብዛኛው የለመደው ሲስተም ስለሆነ ወይ ጉቦ ሰጥቶ ያን ነገር ማስፈጸም ወይ እዛ ጋር ያን ነገር የተወለ እንደውም አጥፊዎች ይበዙና አንተን ሊያጠቁ ሁሉ የሚነሱበት ጊዜ አለ ቀላል ነው ያን ያህል አይ በጣም ዋጋ ያስከፍላል ባይ ዘ ወይ የለምና ሻራ መጻፍም እሱ ነው ለእውነት የሚከፈል ዋጋ ነው የሚናገረው ግን እኔ ልጁ እንደውም የሚለው ካራክተሩ ዋና ገጸባህሪው
ወደ ኋላ ተቀራለህ ሲሉት አገሪ ወደ ኋላ ከመትቀር እኔ ወደ ኋላ በቀር ይሻለኛል ብሎ ይመለስላቸዋል። ስለዚህ እንደውም አንድ ተማሪው ምን ይለዋል መምህር ነው አንተ ክፉ ነህ ይለዋል አንተ አታዳለም ለሁሉም ሰው ክፉ ነህ ይለዋል አታዳለም ብሎ ለሁሉም ሰው ክፉ ነህ ይለዋልና እስኪረዱት እንትን እስኪሉት ቀላል ነገር አይደለም። ለዛ ነው ይሄ ነገር ያስፈልገና አሁን የጠፋ endangered species ነው ለምን ባይነት የጠፋ ልክ የእንትኖቻችንን የጠፋው አሉ አይደለ የጠፉ እንስሶች እንደሚባሉት የጠፋ ነገር ነው የጠፋ ከሄደ ደግሞ በጣም አስቸጋሪ ነው ምንድነው የሚሆነው በተለይ ማዋቀራዊው ነገር እየሰፋ ከሄደና ነገሮችን ያበላሽም ይሄድ ከሆነ ወነተኛ የሆነው ሰው ይወጣ ይመጣል ሲስተሙ አዎ ወይ ይወጣል ወይ ደግሞ ይቀየራል ወደዚህኛው ይቀየራል ስለዚህ በጣም ማታደጋገር ተሆናለች ማለት ድሮ አሁን ጎረቤት ስለ ጎረቤት ልጅ ለምን ይል ነበር ኩዝም ብሎ ቁማር ሲጫወት ቢያ ለምን ደው ቁማር ሲጫወተው ምናምን አሁን አለ አሁንም ግን አንዳንድ ደግሞ ወላጅ ልጄን አትናገርብኝ የሚለው ነገር ይሄ በየአጥሩ ብዙ ለምኖች እየቀሩ እንደሆነ ፊል እናደርጋለን እንዴ በጣም አንተን የሚቆጨህ ለምን ነው እስኪ ለምን የሚያስብል ጉዳይ አው አይ ቲንክ ቀድሜ ብየዋለሁ አው እሱ ነው እኔ በጣም እንትን የሚለኝ ምክንያቱም ብዙ ድንግል መሬት አለ እና በመግብ ራሳችን አለመቻላችን አስቤዛዋን you know አሁን የግለሰብን አስቤዛ አንተ ሁሌ 40%ን የተበደርክ አትኖር ራስ አምርተ ራስ በደሞዝህ ነው የምትኖረው እና እንደ ሀገር ግን you know አስቤዛዋን በብድር የምትሸፍን አመታዊ በጀቷን በፓርላማ በትክክል በግልጽ የሚነገረው ይሄን ያህል ፐርሰንቱ ከብድርና ከርዳታ ተብሎ የሚነገርባት አገር መሆኗ እኔ ዲግኒቲያችንን ማለት የሀገር ክብራችንን ይቀንሳልና ያንን ደግሞ አለመናደዳችን አለማዘናችን በጣም እየቻልን ማለት ማይቻል ነገር ቢሆን ኦኬ እየቻልን ምን እንደሚቻል ራስን መቻል አሁን ቀደም ብዙ መሬት ብዙ ፖቴንሻል ያለን ምናምን ስትል ባሮፕላን ወደ ጎንደር ምናምን ስትሄድ የምታየው መሬት ስፋቱ ምን ሆነ ነው የሆነ ከተማ ልጅ ነቅ ብለን ልንሞት የደረስ ነው ያስብላል እውነቱም ግን እዛ ሁላ መሬት ላይ ወን በደንብ እየተሰራበት ነው ወይ ለምጣለው ብዙ ለምን ብለን ከጠየቅን መልስ የሚያመጡ ግን መልሱ ከየት ይመጣል ለምን ስንል አሁን ለምን ትላለህ እኮ ቀበሌም ለምሳሌ ደ ጥሩ አገልግሎት ሳታቀሽ ለምንድን ነው እዚህ ቀበሌ ሁሌ ምን ትላለህ መልሱ ከየት ነው ይመጣል ልክ ነው ባይዘው አሁን ለምን ኢትዮጵያ የሚለውም ተቋም ኢንስቲትዩሽን ያደረግንበት ምክንያት እሱ ነው ሰዎች ለምን ብለው እንዴት ማህበራዊ ለውጥ እንደሚያመጡ እንዴት ኢኮኖሚያዊ ለውጥ እንደሚያመጡ እንዴት ፖለቲካዊ ለውጥ እንደሚያመጡ you know ለመነጋገር ለማሰልጠን እና ለመወያየትም ነው ፕላትፎርሙን ፈጥሮ ለመወያየት እንዴት ነው እናመጣው የሚለውን ነገር ለመወያየት መፍትሄው ያለው እኛ ጋር ነው የሚለውን ማሰብ አለብን እና እዚህ ሀገር ሌላው ሩቅ አትሂድ you know በእንጨት ናቶቻችን እየጋገሩ 60% ክሊን ኢነርጂ እንኳን አክሰስ ያደረግን አይደለም ያለነው ብዙ ጉዳዮች አሉ። ስለዚህ ግን እዚህ ላይ እንወያይ እንዴት ይሄንን መፍትሄ እናምጣ። የኤንአይቲ የሲ ተማሪ ሚሊያየው የኤታማሪ ፈተናውን ከተፈተነ 10 ደቂቃ በኋላ ይረሳል የሲ ተማሪ ፈተናውን ከመፈተኑ 10 ደቂቃ በፊት ይረሳል እና ሁለቱም እኩላቸው አይነት ነው። ስለዚህ ብዙ ጊዜ ኮፒ ፔስት ነው አይደል የትምህርት ስርዓታችን education for job ነው እንጂ education for life አይደለም የህይወትን ፈተና ማለፍ ትምህርት ለስራ ነው እንጂ ትምህርት ለህይወት አይደለም ትምህርት ለህይወት አይደለም ባላደራነትን የሚፈጥር የትምህርት ስርዓት ችግርን ፈቺ የትምህርት ስርዓት የለንም ሶ እዚ ላይ ያው መስራት ነው የሚያዋጣው በጣም ጥሩ ያው ካዱኛ ጋር ጫዋታችን እንደቀጠለ ነው ስለ ለምን ያወራ ነው ስፖንሰራችንን ቶፕ 1 እየተጣን እንቀጥላለን ከስኪል ማርት አክሲዮን ማህበርም አክሲዮን እየገዛችሁ ከኬጂ እስከ ኮሌጅ ኢትዮጵያውያን በሰላም ግባር ተቀርጾ የሚያድጉበት ትብርት ቤት ንስራ ያያለ ነው ስኪል ማርት አክሲዮን ማህበር ለምን ብለን ከጠየቅን ብዙ መፍትሄ ኢቭን በግለሰብ ደረጃ ራሱ ምናመጣቸው መፍትሄዎች አሉ ለምሳሌ እንደ ጨዋታ የሚያዝልኝና አንድ ሁሌ ለምን ብዬ የምጠይቀው ነገር ልንገር መግለጫ ሲሰጥ አይታል ቲቪ ላይ አንድ ባለስልጣን መግለጫ ሊሰጥ ሲል ኢትዮጵያ ውስጥ ያሉ የቴሌቪዥን ጣቢያዎች በጠቅላላ 15 16 ካሜራ ተደርድሮ 15 16 ማይክሮፎን እጅብ ብሎ ነው መግለጫ የሚሰጠው ያ ሰውዬ እኔ ግን ምን አስባለሁ አብሮ መስራት ቢቻል አሁን እነዚህ ቴሌቪዥን ጣቢያዎች አብሮ ቢሰሩ አንድ ማይክሮፎን ልክ ኢዚ እንደሚባለው ድሮ ኢዚ ኢትዮጵያ ዜና አገልግሎት አንድ ማይክሮፎን አንድ ካሜራ ይወስድና ይሰጣቸዋል ለአብሮት ለሚሰሩ እንትኖች ስለዚህ ያ ሁሉ ጋዜጠኛ አንድ ቦታ ከመሆን የተለያየ ቦታ ሄዶ 15ቱ በአንድ ቀን 15 ዜና መስራት ይችላል
ምክንያቱም ፋይሉን በኔትወርኪንግ ሲስተም ሼር ቢያደርጉት ያንዱ ማይክ አንዱ ጋር ቢሆን በቂ ሆኖ 15 ዜና መስራት ሲቻል 15 ሰው 15 ካሜራ 15 ማይክሮፎን 15 ጋዜጠኛ አንድ ቦታ ይመጣና ሪሶርስ እየባከን አይደለም ወይ ብዬ አንዳንዴ አስባለሁ። እኔ አስተውሳለሁ ፕሮግራም ትልቅ ፕሮግራም አዘጋጅተን ጋዜጠኞች ጠርተን መጣለን ብለውኝ ከዛ በኋላ እንዳልከው ድንገት እንደዚህ የሚሰጥ መግለጫ ስለሌለ ግር ብለን ስለሄድን ይቅርታ ብለው ይሄ ፕሮግራም የተያዘ ፕሮግራም ይቀርባቸው መንተኖች አሉ። እንዳልከው በተከተለያየ አንግልም ቢሆን ሮ ዳታውን ሼር መደራረግ ይችላል። እና እንግዲህ አስበው ኢፊሸንሲ በጣም እንዴት እንደሚጨምር። አው ለምን ማለት ስትጀምር ባንኮች የሞባይል ባንኪንግ ሲስተም ፈጥረዋል። አንድ ኤቲኤም የሚባል ሲስተም ፈጥረዋል። ሁለት ኢንተርኔት ባንኪንግ የሚባል ፈጥረዋል። ምን ማለት ነው? ሞባይል ላይ ቁጭ ብዬ ያንተን አካውንት አስገባለሁ፣ የኔን አካውንት አስገባና ላንተ ብር መላክ ይችላል። እዚሁ ስላል ገባ ነጥሮ እየተመለሰ ሁሌ በግሬ ባንክ እንደሄድኩ ነው። በአካል ባንክ እንደሄድኩ ነው ሁሌ ወረፋ ይዤ ወረቀት እዛ ስለሽ ነው ተዝም ቢል ለምንድነው ግን የመጣሁት? ይሄን ሁሉ ሰዓት ማባክ ነው ለምንድነው ላለው ልክ እንዳልከው ዲፎልት ይሄ ተለምዶ የሚባል ባህሪ አለ አይደል? ተለምዶ መጥፎ ነው። በቃ አስሮ ይዘሃል መፍትሄው ይያል ይያወክ ለምንድነው ጊዜን ማጠፋው አትልም። ልክ ነው። አንዱ እሱ ነው። ሁለተኛው ግን ራሱ የሞዳሊቲ ኦፍ ወርኪንግ ነው። አንዳንዱ ነገር አስገዳጅ ማድረግ አለበት ባንኮችም ማለት ነው። ያንን ሰርቪስ አማራጭ ባይኖር ኦፍ ኮርስ ኢንፍራስትራክቸሩ ምኑ ማደግ አለበት ሰዎች ወደዛ ይመጣሉ። እንዴ እንደውም አንዱ የሚያንገበግበኝ ነገር የውጭ ምንዛሬ ለኛ ያው ምን ማለት እንደሆነ ታውቃለህና አሁን እንደውም ወረቀት ተለምዷል። በፊት እየተፋቀ የሚመጣ በጣም ብዙ ካርድ አለ እና ኤርታይም ሰዎች ባንክ ሴቭ አድርገው ኤርታይም ከባንካቸው ላይ ቢገዙ ለዛ የሚመጣው የውጭ ምንዛሬ ምንም ስለማ አንዳንድ ባለስልጣናት የውጭ ምንዛሬ ለማግኘት በጣም ቢዚ ሆነው እሱን ሲፈቅዱ ይውላሉ። $1,000 $2,000 አሁን ግን የሚያስፈልገን 10 እዚህ መተው እንግዲህ አንድ 10 የሚመጣሉ በየተራ 10 ጀግኖች ተሰብስበው የኢትዮጵያ የውጭ ምንዛሬ 10 ቢሊዮን ብር እንዴት ነው የምታድነው ብለው መወያየት አለባቸው። ለምን አንዱ ጉዳይ እንዴት ነው የምታድነው? አዎ እንዴት ነው የምታድነው? ማዳኑ ራሱ ትልቅ ነገር ስለሆነ ስለዚህ አንዱ ምንድነው በቃ በሞባይል ባንኪንግ የግድ ስለዚህ ምን ይሆናል? ሰዎች ባንክ እንትን ያደርጋሉ፣ ሞባይል ባንኪንግ ይጀምራል፣ በዛ ማይንድ ሴት ይሄዳል። አሁን ኮሮና ስለመጣ ስብሰባ ስላልተቻለ እኮ በጣም ብዙ ሰው ነው ዙም የተለያየ የዌብ ኮንፈረንስ አፕሊኬሽኖች የለመደው። ስለዚህ ሁሌ ወደ አንድ ለውጥ ውስጥ ስንመጣ አስገዳጅ መሆን አለበት። አስገዳጅ ነው አንዱ ነው ካልቸር የሚሆንበት መንገድ አስገዳጅ ነው። እንግዲህ ያው ሁሉም ነገር ካነሳ ነው ለከለ አይ ሁሉ ጊዜ ለምን አንዳንዴ በተለምዶ ስለሆነ ነገሮች አሁን ከውጭ የመጡ ሰዎች አይተው ከሆነ ዳያስፖራዎች ምናምን ለምን ብለው ይጠይቃሉ። ለምሳሌ ስላልለመዱት ነው እኛ ስለለመድ ነው። አዎ እዛ እነሱ የሚያውቁት ዲፍረንት ካልቸር ነው። ስለዚህ ለምሳሌ መሳሳት ነው ምናምን ብሎ የሆነ ባንክ የሆነ ሰው አላስተናግድ ቢለው ለምን መሳሳት አሰሩም እንዴ ምናምን ብሎ የሆነ እኛ አሁን ስለለመድ ነው በቃ ስቴት ኦፍ ማይንዳችን እዛው ውስጥ ስለሆነ ለምን ብለን ማንጠይቃቸው ብዙ ነገሮች አሉ። እያንዳንዱ ነገር ለምንድን ነው ይሄን የምትበላው ነው ይላል። ለምንድን ነው እዚህ ጋር የተቀመጥከው ለምንድን ነው ይሄን ማለት ነው። ምክንያታዊ እንድትሆን ማለት ምክንያታ እና አንዳንዴ ስታስበው ልክ አይደለም ለካ የነበረው ነገር። ለምን ብለ በመጠየቅ ደግሞ የምታገኛቸው መልሶች አሉ። እኔ አንዴ ማቃት ልጅ ነችና ስራ ምንድነው ስራ ወልዳ ቤት ሆና ተሰናብተሻል የሚል ደብዳቤ ደረሳት። አሁን እኔ በሆን በሷ ቦታ ብየሳስበው ምንድነው በወሊድ ምክንያት ከተሰጣት ፍቃድ በላይ ቀርታ ነው። ግን ለካሷ አይቀረችው ቤት ሆና በስልክ ስራውን እየሰራች ነው። የሂሳብ ሰራተኛ ነች። ስለዚህ ሲደውሉ ከቢሮ እያንዳንዷን ነገር እያዘዘቻቸው እየነገረቻቸው ሹፌሩን እየላከች የሚከፈለውን እያስከፈለች ነው የቀረችው። ባለቤቱ ግን ያለችም ስራ ገበቷል የሚል መረጃ ነው የደረሰው። ስለዚህ በቃ ተሰናብተሻል፣ የስራ እንትኖችሽ ጥቅማ ጥቅምሽ ተጠብቆ የሚል ደብዳቤ። ከዛ እኔ አሁን በሆን በሷ ቦታ በቃ እውነት ነው ስራውን እየሰራው አይደለም ቀርቻለሁ፣ በቃ ይቅርብኝ ነምለው። እሷ ግን ምንድነው ግጥም አርጋ ደብዳቤ ጻፈች። ለምንድነው ከስራ ገበታ የምነሳው? ይሄን እና ደግሞ አዲስ የመጣው አካውንታንት ከዚህ በፊት ያለ የሂሳብ ችግር ነበር የእሷ ችግር ነው ብሎ አቅርቧል። እሷ ይሄ ችግር ከኔ ከመቀጠሬ በፊት በዚህ ዓመተ ምህረት የነበረ እንደውም ይሄ ችግር እንዲስተካከል ይሄን ያህል ለፍቻለሁ፣ ከገቢዎች ጋር ይሄን ያህል ተጻጽፌያለሁ ምናምን ብላ ግጥም አርጋ ለምኗን ጽፋ አስገባች ደብዳቤ። የሚገርም ነገር ደብዳቤውን ካዩ በኋላ ሰውየው ደሞዟን 10,000 ብር ምናምን ጨምረው ነው ወደ ስራ የመለሷት። ለካ ኢምፖርታንት ሰው መሆኗን አወቁ፣ ለካ ታስፈልጋለች።
ሶ ለምን ብለን የመጠየቅ ለምን ብለን የመግፋት እንትናችን በጣም ዝቅተኛ ነው። ሶሻል ሚዲያ ከመናገኛቸው መረጃዎች ጋር ተያይዞ ነው እንደውም ሀገር ያጠፋ ያለው እሱ ነው። ለምን አንልም ወይም በደንብ ዲቴል አንመረምረው? ፈጣ በዛው መሄድ በዛው አክሽን መውሰድ ነው። እዚህ ላይ እንደው ምን አይነት ሜንታሊቲ ያስፈልጋል? አው በጣም አሁን የሶሻል ሚዲያ እንትን አንደኛው ይሄ ፌክ ኒውስ በሚሆኑበት ጊዜ ድሮም አንዳንድ ሰዎች ይገርሙኝ ነበር። እውነት ነው ብለው ይከራከሩኛል። እንዴት ነው በምን አረጋግሰ ጋዜጣ ላይ ቻለው ይሉኛል። ይሄ there is no way you know ጋዜጣ ላይ ስለያየ ትክክል መሆኑን መታቀበት ማለት ነው። ሁለተኛ እንትንም ላይ ሶሻል ሚዲያም ላይ አንዳንድ ቬሪፋይድ የሆኑ ፔጆች አሉ። ትረስ ቢልድ ያደረግን ሁሉንም አንድ ያናምንም ክሬዲቢሊቲያቸውን ይያያል። ትራክ ሪከርዳቸው ጥሩ ነው ወይ? አትሊስት ትራክ ሪከርድ ነው። ትራክ ሪከርድ ማለት እስካሁን ጥሩ እየመጡ ነው ወይ? እነት እየተናገሩ ነው ወይ የመጡት? በተደጋጋሚ ማለት ነው። ስለዚህ እነዚህ ቢያንስ ሁሌም አንድ ድል ሰጣቸዋል። ሁሌም ወጉት እንዳለው አንድ አንተን ጋዜጠኛ በቃ የትራክ ሪከርድን ወጉት አሳስተውት ማለት ነው። እና የታማኝነት ታሪኬን ወጉት አለ። አዎ በጣም እንትን ብሎ እንሱን ከሆነ እናምናዋለን። you know እንደዛ ያደረግን ያጠለልን እንትን ያላቸውን ጥሩ የታማኝነት ታሪክ ያላቸውን ማየት አለብን። ሁለተኛ እንዳልከው ነው እሱን ቢሆን ለምን ብለን መጠየቃለን? ቶሎ ረሽ ማድረግ የለብን። ምን አንድ ባቡር ውስጥ ያለች አንድ ሴት ሻንጣውን ወንበር ላይ አስቀምጣ ወንበር ላይ ተቀምጣ ሻንጣ አጠገቧል መጣና አንድ ሰው እዛ ሐላፊ ነው አንሻላት አላንሳም አለችው። ተናደደ በቃ ምንም ሳይጣራ ማለት ነው። ከዛ ሄድና ለቀውን ጠርቶ መጣ። ለምንድን ነው ማታነሽው? ካለዛ ተወርጃለሽ አላት። ከፈለክ ዋናውና ካፒቴኑን ጥራው አላነሳም ማለችው። ከዛ ካፒቴኑ መጣ። ከዛ በኋላ እትዬ ለምን አያነሱም አላቸው ማለት ነው በትህትና። ከዛ በኋላ አላነሳም ማለት አሁን ለምን አላቸው። አሁን ገና አዋቂ ሰው መጣ ማላነሳው ሻንጣው የኔ ስላልሆነ ነው አሉ። እና አንዳንድ ጊዜ ረሽ እናረጋለን ማለት ነው። ባላየነው ነገር you know ባልተረጋገጠ ነገር ጀጅ እናደርጋለን። አንዱ እሱ ነው። ስኪል ማርት የትምህርት ልማት አክሲዮን ማህበር ጥቅር የሚለይ ምንድነው? ባላንስ ኦፍ ስቶሪ የለም። ባላንስ ኦፍ ስቶሪ የለም ማለት ምን ማለት ነው? ሁለት ሰዎች ሲከራከሩ አንዱን በፍንትን ይዘው በፍጥኛ አስረው መደብደብ እንደ ማለት ነው። ከተለያየ አንግል በጨዋነት ሰዎች ይፍረዱ። እኛ ለመፍረድ አለ ሚዲያው ዛት ፈርዶ ተንትኖ ነው የሚጨርሰው። ያ ታሪክ አልተቀየረ በስተቀር አይ ቲንክ ስለዚህ ሚዛኑን ባልጠበቀ ታሪክ ውስጥ እኛ እውነትን እናገኛለን ብለን ማሰብም የለብንም ማለት ነው። በንጹህ ህሊና ማናምንበት ነገር ሁሌም ቢሆን ለምን ለማለት መድፈር አለብን ማለት ነው አይደል? አዎ ምክንያቱም ለእውነት መወገን አለብን። እኔ አሁን ምንድነው የመጨረሻውን ውጤት ማየት ብዙ የሚያሳስበኝ እሱ ነው። እንደ ሀገር ኡነት የምትወጣበት ሀገር ለልጆቼ ማስረክባት ሀገር ልጆቼ የሚኖርባት ሀገር ኡነት የምትወጣበት ሀገር መሆን አለባት ብለን ማሰብ አለብን። በጣም ጥሩ ራዩ ነገርከኝ። አሁን እንግዲህ ያው የለምን ኢትዮጵያ ራይ ለምን ባይሆኑ በማህበራዊ ቀደም እንዳልኩት በማህበራዊ በኢኮኖሚያዊ በፖለቲካዊ ጉዳዮች ላይ የውቀት ብርሃንን የሚፈነጥቁ እና ለተግባራዊነት የሚሰሩ ለዳር ቆሞ ለመተቸት አይደለም ለተግባራዊነቱ የሚሰሩ ለምን ባይ የሆነ ትውልድ አዲስ ትውልድ ማስነሳት ነው። እና ያንን ስናደርግ ሁለት መንገድ አለን። አንደኛው አድቮኬሲ እንሰራለን። አሁን ለምን ኢትዮጵያ .com የሚል ዌብሳይት አለ። እዛ ላይ ካርቶኖች አሉ ቅድም ያልኩህንም ሌሎችንም ነገሮች የሚያሳዩ ብሎግ አለን እዛ ዌብሳይቱ ላይ። እንደገና ለምን ኢትዮጵያ የሚል የቴሌግራም ቻናል አለ። እዛም ላይ ሐሳቦችን እንሰጣለን። ስለዚህ አድቮኬሲ ላይ በደንብ እንሰራለን። የለምን ወግ ደግሞ ብለን እሱን ነግሬ ብጨርስ ጥሩ ነው። የለምን ወግ ምንድነው? ብዙ ጊዜ ለምን አልቅ አሁን ደሞ ችግር እንትን ያደርጋል ነው ኮንታሚኔት ያደርጋል በቃ ኢነርጂ አይሰጥህም አይደል? ይሄም እንትን ውጭ ሀገር በቃ ለግቄ ልሂድ እንዴ ያስፈልጋል። ግን በጨለማው ላይ ደሞ ትንሽ ብርሃን የሚሆኑ ሰዎችን ምሳሌ አድርጎ ማሳየት ያስፈልጋል። ካለዛ ችግር ከዛኛው ይጋባል። እንደውም አንድ ሰው ከላይ ከሆነ ፎቅ ላይ አንድ ሁለት ይላል ራሱ ሊያጠፋ ማለት ነው ተናዱ። ከዛ ከስር የሆነ ሰው በመኪና ላጥ ብሎ ሲነዳ ያየውና ምንድነው ሲለው ቆይ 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 ራስ ልታጠፋ ነው? አው አረተው አው አረግዴለ እስቲ 15 ደቂቃ ድል ስጠኝ እስቲ ምን ፈታው ነገር ከሆነ ምናምን ይልና ቆሞ ያወራዋል። 15 ደቂቃ ሲያወራው ችግሩን ሲያወራለት ሲዘረዝርለት በጣም ከባድ ነው ይሄ ችግር እኮ እኔም ጋር አለ ብሎ
ጠብቀኛለውና ወጥቶ አብረው አንድ ሊወድቁ አው ሊወድቁ ማለት ነው። ተጋባበት ማለት ተጋባበት አው እና ሁሌ እንደዚህ ብሎ ማማረር ይሄ ችግር ይሄ የታክሲ ሰልፍ መቼ ነው የሚገለግለኝ ምናምን ማለት ሳይሆን ለምን ባይነት ለመፍትሄ መሆን ስለዚህ የለምን ወግ ምን አይነት ሰዎችን ነው ምናቀርበው ለምን ብለው ለውጥ ያመጡ አሁን ቀደም ስንዴ ምናምን ኢምፖርት ያደርግ ነው ስንል ነበር አይደል ስንዴውን ተውትና እኔ ቀለም ኢትዮጵያ ውስጥ እንዲመረት ማድረግ አለብኝ የውጭ ምንዛሪ ያስቀራሉ የሚል ጀግናን ለምን ባይ ጀግናን የሱን እሱ እንዲያወራ ማህበራዊ ለውጥ የሚያመጡ ሰዎች አሉ በጎ ስራ የሚሰሩ ሰዎች አሉ አሁን እነዚህን እንትን ስንል ነው አቅማችን ናቸው እነዚህ ምሳሌዎቻችን ናቸው ደሞ በአይን ነው የሚሰማው ታቃለ ነው በጆሮ አይደለም ማለት በጆሮ ሰው አይሰማም በአይን ነው አሳየኝ ዴሞንስትሬት አድርግልኝ ነው የሚለው ስለዚህ በጆሮ በአይን እንዲሰማ መልካም መልካም የሆኑ ነገሮችን ማሳየት እንደዛ አይነት ስራዎችን እንሰራለን ፕራክቲካሊ ደሞ ለሌሎችም ዴሞንስትሬት ለማድረግ አንዳንድ ኢኒሼቲቭዎችን ጀምረናል ይሄን እናረጋለን የለምን አሻራም እንግዲህ የዚሁ የአንድ የለምን ኢትዮጵያን ከስቃሴ ፍሬ ነው ያው ይሄ መጻፍ በአማዞንም ላይ አለ በስም ያዱኛ ህርጳ ብለው ገብተው ሰዎች ማግኔት ይችላሉ ይሄ ትልቅ እድል ነው አዎ አዱኛ ህርጳ ለምን ብለህ ጠይቃል ቆምክም የለምን አሻራ የተሰኘውን ይሄንን የመሰለ መጻፍ አሳትሞልናል 180 ብር ነው አዎ 180 ብር በእኛ አዎ በጣም ጥሩ በአማዞን ደግሞ የራሱ ዋጋ ይኖራል በዶላር በጣም አሪፍ በመላው ዓለም ያላችሁ ኢትዮጵያውያን ኤርትራውያን ይሄንን የምትከታተሉ አማርኛ ቋንቋ ማንበብ የምትችሉ በሙሉ የለምን አሻራ የተሰኘውን ይሄንን ያዱኛ ሂርፓ መጽሐፍ እየገዛችሁ እንድታነቡ ጋብዛችኋለሁ እንዲሁም ደግሞ ሮዚ ስክሪኑ ላይ የምታዩዋቸው የቴሌግራም ዌብሳይትና የዩቲዩብ ቻናል አድራሻዎችን ተጠቅማችሁ ደራሲ አዱኛ ሂርፓና የሱ አጋሮች የሚያንቀሳቅሱትን ሙቭመንት መቀላቀል ትችላላችሁ እንድትቀላቀሉም ጋብዛችኋለሁ ለምን ማለት እንጀምር መልስ የሚሰጠን ለጊዜው ባይኖርም ለምን ብለን በመጠየቃችን ብዛት መልሱ ላይ መድረሳችን አይቀርም ሀገራችን ኢትዮጵያ ያሉባትን በርካታ ችግሮች ለምን ብለን በመጠየቅ ብቻ መቅረፍ ምን ይችላልበት እድል አለ ጥሩ የሚያነቃ ሐሳብ ጥሩ የሚያነቃ መልእክት ነው አዱኛ ሂርፓ እጅግ በጣም ነው እናመሰግነው ስለነበረን ጊዜ ሐሳቡ ጥልቅ ነው እንደው ሁሉንም እናውራው ብንል መቼም በየቀኑ እዚህ ስቱዲዮ እየመጣ በየቀኑ ማምሸት ይኖርብናል ግን እንደው በጫለማ መካከል እንደ ጭላንጭል ብርሃን የምትሆን ሐሳብ ነው የፈነጠቅብንና እጅግ በጣም እናመሰግናለን እኔም አመሰግናለሁ እግዚአብሔር ያክብርልኝ ስለጋበዛችሁኝ እና ይሄንንም አጀንዳ ደግሞ አገራዊ አጀንዳ ነው ብላችሁ አክብራችሁ ስለጠራችሁ ክብርት ይስጥልኝ አመሰግናለሁ እጅግ በጣም እናመሰግናለን ተመልካቾቻችን የዛሬው የአንድ ሰው ህይወት ቆይታችን ይሄን ይመስል ነበር በቀጣይ ደግሞ ከሌላ ገራሚ እንግዳ ጋር ነው ተመልሰን የምንመጣው እስከዛው ድረስ ስፖንሰሮቻችንን ቶፕ 1 እና ስኪል ማርት አክሲዮን ማህበርን ያመሰገን ነው ምንሰነባበተው ውሃ ጠጡ ለጤናችሁ ቶፕም ይሁን የቧንቧም ይሁን የወንዝም ብቻ ውሃ ጠጡ ካገኛችሁ ግን ቶፕን ጠጡ እናመሰግናለን ቸር ያቆየን እምቅ ኃይል የሞቅ ፍላጎት የከፍታ ጥግ ፍለጋ በህይወቱ ጣውረድ ተፈጥሮ ለገሰችንን ለመቀበል ሁሌም ድካም አለ በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል ሌላ ህይወት ገጽታ ይተካል ሁሌም በህይወት ረፍት አለ ለህይወቱ ጥማት ለነፍስ እርካታ ቶፑዋ በተፈጥሮ የጠራ ለነፍስ ነው እርካታዬ የነፍሴ ህይወት ምንጭዬ የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቱፑዋ ሁሌም በህይወት ረፍት አለ ለህይወቱ ጥማት ለነፍስ እርካታ ቶፑዋ በተፈጥሮ የጠራ ለኔ እሱ ነው እርካታዬ የነፍሴ ህይወት ምንጭዬ ውሃይ
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት አንድ በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስተውሱ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑ ያረጋግጡ። ባህር ዳር ጨልፊት ህንጻ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።